እኔ ተቀጣሪነቴ ለመንግስት ነው መኪናውም ቢሆን የህዝብ ነው ብዬ ተመለስኩ። ይህን የተናገረው የቀድሞዋ የፌዴሬሽን ምክር ቤት አፈ ጉባኤ የነበሩትና ከአማጺው የህወሓት ቡድን ጋር የተቀላቀሉት የወይዘሮ ኬሪያ ኢብራሂም ሾፌር ነው። ኢንስፔክተር ወልዳይ አብርሃ ይባላል። የኢትዮጵያ መንግስት ለወይዘሮ ኬሪያ ኢብራሂም የመደበላቸውን ቪኤት ቅንጡ መኪና በመሾፈር ሁለት ዓመት አብሯቸው ቆይቷል። በሰኔ ወር መጨረሻ ገደማ 2012 ዓመተ ምህረት እሁድ ሁለት ልጆቻቸውን ወደ መቀሌ እንዲወስድ ከወይዘሮ ኬሪያ ትዕዛዝ ደረሰው። ኢንስፔክተር ወልዳይ ቅዳሜ የተሰጠውን ትዕዛዝ ተቀብሎ እሁድ ሌሊት 9 ሰዓት ወደ ወይዘሮ ኬሪያ መኖሪያ ቤት ብስራተ ገብርኤል አካባቢ ሄደ። የወይዘሮ ኬሪያን ሁለት ልጆች በቪኤት መኪና አስገብቶ ከአዲስ አበባ ተነስቶ በአፋር በኩል አድርጎ በአፍዴራ አሳብሮ ከነአጃቢው መቀለ ገባ። እሷ ስትመጣ ያው ከትግራይ ሽፈር ነበረ። እሱ ከመጣልኝ እሱ አመጣዋለሁ፣ አለዚያ ግን እሱ እንድትሰጠኝ ምናምን ብላ ጠየቀቻቸው። ከዛ እሱ ወደዚህ አልመጣም ሲል ያው እኔ አስቀረችኝ እሷ ጋር ማለት እና እሷ ጋር ሁለት ዓመት ቆይቻለሁ። ምን አይነት መኪና ነበረ የምትይዘው? እኔ ቪኤት ነው። ሁለት መኪና ነበረ፣ ያው አንድ ትልቅ አንድ ትንሽ። መቀሌ እሁድ ነበረ፣ ያው ስብሰባ ወደ ሮብ ነበረ መሰለኝ። እሷ እሁድ ሄደች፣ እኔም እሁድ ሄድኩ ማለት ነው። አጋጣሚ ነው ለእኔ የተነገረኝ። ያው ሌላ እንትን ነበረ፣ ልጆቼ ውሰድልኝ፣ እናቴ ስለታመመች ልጆቼ እንዲያዩዋት ቅዳሜ ማታ ነበረ የተነገረኝ። እሷ ናት እናቴ ስለታመመች ልጆች እንዲያዩዋት ይዘህልኝ ሂዳለች። እኔ ቅዳሜ ማታ ተነገረኝ። እሁድ ወደ 9 ሰዓት እሁድ ሊነጋ ማለት ነው 9 ሰዓት ተነስተን ያው ከአጃቢ ጋር ወደ መቀሌ ሄድን ማለት ነው። እሳቸው 8 ሰዓት ነው የመጡ፣ ከቀኑ 8 ሰዓት እሳቸው በአውሮፕላን ነው እኮ የመጡ። እኛ ሌሊት 9 ሰዓት ተነሳን ልጆች ይዘን ማለት ነው፣ ሁለት ይዘን ሄድ ነው። ያው እሷ ደግሞ ቀን ከስምንት ሰዓት ተሳፍራ መጣች ወደ መቀሌ በአውሮፕላን ማለት ነው ከአጃቢ ጋር። ኢንስፔክተር ወልዳይ መቀለ ሲደርስ ወይዘሮ ኬሪያን አገኛቸው። ወይዘሮዋ ቀድሞውኑ በአውሮፕላን ተሳፍረው ገብቶ ኖሯል። ሲያገኛቸውም ያላሰበውንና ያልገመተውን ትዕዛዝ ሰጡት። እንግዲህ እዛ ከሄድን በኋላ ሰኞ መግለጫ ሰጠች 8 ሰዓት በትግራይ ቲቪ ማለት ነው። እኔም እዛ በዛ ሰዓት ነው የሰማሁት የሁሉ ያው የነበረ ሁኔታ ማለት ነው። ትንሽ አንድ ትረጋጋቢ አንድ 3 ቀን 4 ቀን ቆየሁ። ከመስሪያ ቤትም ደወሉልኝ። ከመስሪያ ቤት የደወሉልኝ ስምሪቱ አለ የትራንስፖርት ኃላፊ ሰኞ ጠዋት እሱ ደውለልኝ ነበር ከመግለጫ በፊት። ሄድክ እንደ መቀሌ ምናምን ስለ ያው ህጅ ያለሁ ትናንት እሁድ ሂደናል አልኩት። ከዛ ያው መግለጫ ከሰዓት ሲሰጥ ያው ማክሰኞ ረቡዕ ምናምን ያው ስልክ ደወሉልኝ ጠቅላላ አገልግሎት መኪናችን ይዘህልን እንድትመጣ ምናምን አሉኝ። እና እሺ ትንሽ ትረጋጋና ይዤ እመጣለሁ ብዬ ከዛ ለሳቸው ስነግራቸው መኪናው አይሄድም አለችኝ። እንዴት ምናምን ብለን ተነጋገርን። መኪናው በዚህ በርዕሰ መስተዳደሩ አዘረዋለሁ ምናምን አለችኝ። እንዲህ ቃል በቃል እንደዚህ አለችሁት? እሺ እና በእኔ ስም ነው እኔ ደግሞ ይዤ መሄድ ፈልጋለሁ ብለን በዚህ ተነጋግረን ከዛ ያው ፍቃደኛ አልነበረችም። እኔ የራሴ እርምጃ ወሰድኩ ማለት ነው። ኢንስፔክተር ወልዳይ በወይዘሮ ኬሪያ ትዕዛዝ አልተስማማም። ከዋናው መስሪያ ቤትም የመንግስት መኪናውን እንዲመልስ ትዕዛዝ ደረሰው። እርሱም ቢሆን እኔ ተቀጣሪነቴ ለመንግስት ነው እንጂ መኪናውማ የህዝብ ነው ብሎ መመለሱን ቀድሞውኑ አስቦታል። ወይዘሮ ኬሪያ ኢንስፔክተር ወልዳይ አብርሃን እዚያው በክልሉ እንዲቆይና እንዲቀጠር ሊያባብሉት ሞከሩ። ኢንስፔክተር ወልዳይ ግን የፌዴራል ፖሊስ ቅጥረኛ መሆኑንና መቀለ አዲስ ስራ መጀመር እንደማይችልና አዲስ አበባ ቤተሰብ እንዳለው ለወይዘሮ ኬሪያ አስረዳቸው። ወይዘሮ ኬሪያ መንግስት የመደበላቸውን ቅንጡ ቪኤት ተሽከርካሪ መኪና እዛው መቀለ ለማስቀረትና ሌላ ሾፌር ለመመደብ እንዳሰቡ ኢንስፔክተር ወልዳይ ሰማ። እዛ ሽፈር ማለት ሽፈር ሲያዘጋጁ ነበር እዛ ለመኪናው እንጂ ለሌላ ሰው ሊመዱ እኔ ማለት እሄዳለሁ ስላልኩ እነሱ ውስጥ ውስጡ ያው ሽፈር ሲያዘጋጁ ነበር። ከዛ እኔ ደግሞ ሌሊት ተነስቼ ያው መኪናው ይዤ መጣሁ ማለት ነው። ለእሷ ሳልነግራት ማለት ነው። እዛ ማለት ለእኔ እዛ ቅርብ ላይ ነበር። እዚህ በፖሊስ ደሞዝ ተክልልሃለን እዚህ ሁን ብላኝ፣ አይ እኔ አልፈልግም ቤተሰብም አለኝ በሁለት እነዛ ፖሊስ እያለው እንደገና በዚህ አልቀጠር ምናምን ብዬ ነግሬያት፣ ከዛ ግን መኪናው ይዤ እንድመጣ አረኩ ማለት ነው በራሴ። እኔ ምን መሰለ ያው እኔ እንግዲህ
ፌደራል ፖሊስ ነው ያሳደገኝ። ለ27 አመት በፌደራል ፖሊስ ነው ያደኩኝ። የወሰድኩት እርምጃ ደግሞ ለህገ መንግስቱ ተገዢ ሆኜ የመንግስት መኪና ይዤ መጥቻለሁ። አስረክቤ ለፌደሬሽን ምክር ቤት አስረክቤ ለፌደራል ፖሊስ ደግሞ ሪፖርት አድርጌ ምስራ ቤትም የወሰድኩት እርምጃ ጥሩ እንደሆነ ነው የገለጸልኝ። ደሞዜም እስካሁን እየከፈለኝ ነው። ስራ እስከምጀምር ደግሞ አሁን ያው ቤት ነው ያለሁት። ለማንኛውም የህዝባዊ ወያነ ሓርነት ትግራይ ህወሓት ከፍተኛ አስፈጻሚ አባል ናቸው ወይዘሮ ኬሪያ ኢብራሂም። የፌዴሬሽን ምክር ቤት አፈ ጉባኤም ነበሩ። እሳቸው መንግስት በኮሮና ቫይረስ ምክንያት ምርጫውን ማድረግ የማይችልበት ሁኔታ ተፈጥሮ ለአንድ አመት እየሰራ እንዲቀጥል በፌዴሬሽን ምክር ቤት በሚወሰንበት ዋዜማ ስልጣናቸውን በሰኔ ወር መጨረሻ ለቀቁ። ወደ ትግራይ መቀለ በረሩ። በትግራይ ቴሌቪዥንም ብቅ ብለው ይህንኑ አረጋገጡ። ወይዘሮ ኬሪያ ቃል በቃል ህገ መንግስት ከሚፈቀደው ውጪ አምባገነናዊ መንግስት ሲመሰረት ተባባሪ ያልሆነም ህገ መንግስቱን ከሚጥስ ቡድን ጋርም ለመስራት ፈቃደኛ ያልሆነም ብለው በአደባባይ ተናገሩ። የኢትዮጵያ መንግስት የጨረባ ምርጫ ባለው ህገ ወጥና ተፈጻሚነት በሌለው በትግራይ ክልል በተካሄደው ክልላዊ ምርጫ ተሳተፉ። የክልሉ ምክር ቤትም በአባልነት መረጣቸው። መንግስት ወይዘሮ ኬሪያ ኢብራሂምን ህወሓትን ከሚዘውሩት መካከል መደባቸው። የሰሜን እዝ ላይ ጥቃት መፈጸሙን ተከትሎ በሀገር ክህደት ከሚፈለጉት አንደኛው ሆኑ። ያለመከሰስ መብታቸው ተነሳ። የፍርድ ቤት የሚያዣ ትዕዛዝም ወጣባቸው። መንግስት በትግራይ ክልል ህግን የማስፈጸም ዘመቻውን በድል ካጠናቀቀ በኋላ መንግስት እፈልጋቸዋለሁ ካላቸው የህወሓት አመራሮች መካከል ቀዳሚዋ ሴት ሆኑ።